ስለ ኢትዮጵያ ስለ ልማት ስለ ሰላም ስለ ዲሞክራሲ ስለ መልካም መስተዳደር ብዙ ነገር ማውራት ይቻላል ማለት ነው የሀገር ቅድም ፕሮፌሰር ረጅም ታሪክ ያለው ሀገር ነው በጣም ብዛህነት ያለበት ሀገር ነው ሀገር ዝም ብሎ የተመሰረተ ሀገር አደለም ያው ከፍተኛ መስዋዕትነት ተከፍሎ ያው አንገቱን ቀና አድርጎ በየተኛው መድረክ ላይ የሚናገር ኩሩ ህዝብ የሚኖርበት ሀገር ነው ማለት ነው በተለይ ከሌሎች ያው አገሮችን ለማተራማስ አገሮችን ኮሎናይዝ ለማድረግ እጅ ለመጠምዘዝ የተለያዩ ስራዎች ከውጭ ሆኖ የሚጥሩ አገሮች ይህን አገር ለመድፈር አልቻሉትም አሁንም አይችሉም ለወደፊትም የሚችሉ አይሆኑም ማለት ነው ምክንያቱም ህዝቡ በተለያየ መንገድ በውስጡ የተለያዩ ልዩነቶች ቢኖሩም የተለያየ ነገር ከውጭ ሲመጣባቸው አንድ ሆኖ የመመከት አንድ ሆኖ የመቀልበስ ረጅም ልምድ ያላቸው ህዝቦች የሚገኝበት አገር ነው ብሎ መውሰድ ይቻላል ማለት ነው አዲስ ሂስትሪ እየሰራ ነው አሁን ያለው ጀኔሬሽን በተለያየ መንገድ በዚህ አራት አመት ውስጥ የኢትዮጵያን ሂስትሪ እንዴት ለመቀየር የተቀየሩ አሉ ለመቀየርም ሂደት ላይ አሉ ለወደፊት ደግሞ የሚቀየሩ በርካታ ነገሮች ይኖራሉ ብዬ አስባለሁ ማለት ነው በግ ከዚህ ውይይት ርእስተ ኳያ ስናየው ልማት በተግባር የሚለው ዝም ብለን በልማት በተግባር ስንል ብዙ አገሮች ስትራቴጂ ይቀይሳሉ እቅድ ያዘጋጃሉ በየምዕራፉ ነገር ግን ወደ ተግባር የሚቀየረው በጣም ትንሽ ነው ያለፉት 27 ዓመት ምናምን ማየት እንችላለን ስለ ግብርና ያልተነገረ ነገር የለም ስለ ኢንዳስትሪ ያልተነገረ ነገር የለም ንግር ግን ጠብ መሬት ላይ ጠብ ያለ ነገር የለም በዚህ አራት አመት ውስጥ መንግስት የሚያቅደው ነገር የሚያስቀምጠው አቅጣጫ የሚቀርጸው ስትራቴጂ ተግባር ላይ ጠብ የሚል የሚቀርጸው ፕሮጀክት ዝም ብሎ የቆየ ረጅም ጊዜ እየፈጀ የሚሄድ ሳይሆን እየተተበተበ የሚሄድ ሳይሆን የሚጨርስ የሚያልቅ ፕሮጀክት እና ለህዝብ በአጭር ጊዜ ውስጥ ክፍት የሚሆን ፕሮጀክት ተቀይሶ ይሄ የኢትዮጵያ ታሪክ ምን ማለት ነው እየተቀየረ ነው ያለው ለምሳሌ ያህል አሁን ትልቅ ፎከስ እየተደረገው ያለው ግብርና ላይ ነው ግብርና የኛ ኢኮኖሚ ባክቦን ነው ግብርና የሁላችንም አገር አንዱ እድገታችን መሰረት ነው ስለዚህ የኢትዮጵያ ታሪክ የትራዲሽናል የሆነ እንትኖች ናቸው በአካባቢው በቆሎ ማሽላ ጤፍ እና ለዶሞስቲክ ነገሮች የሚሆኑ ናቸው ሲመረት የነበረው አሁን ሂስትሪው የተቀየረው አሁን ደግሞ ሲንዴ ያመረትን ይሄንበት ያለው ስለዚህ ሲንዴ ሲባል ምን ማለት ነው ቅድም እንዳነሳሁት ራሲን መቻል ከዛ በኋላ መንግስታችንም እያሰበ ያለው ከራሲን መቻል አልፎ መላክ አለብን ኤክስፖርት ማድረግ አለብን የሚል ነገሮች አሉ ባይዘወይ እዚህ ላይ ሁላችንም መገንዘብ ያለብን ክቡር ጠቅላይ ሚኒስትራችን በሲንዴ መሃል ሲንዴ የሚመረትበት አካባቢ መሃል ስለ ሲንዴ ሲናገሩ ቀላል ነገር እንዳይመስላችሁ በጣም ትልቅ እንትን ነው ያለው ምክንያቱም አገሮች እጃቸው የሚጠመዘዙት በስንዴ ነው እጃቸው የሚጠመዘዙት በስንዴ ነው ማለት ነው ስለዚህ እንደዚህ ሲናገሩ በጣም አይናቸው የሚቀሉ የተለያዩ አለማት አሉ አገራችን ለመጠዘዝ ሲንዴ እየላቄ በተለያዩ መንገድ ገብቶ ለመነገድ ገብቶ አገርን እንደፈለጎ ለመጠዘዝ የሚሰሩ እንትኖች አሉ ስለዚህ ይሄ የሰሜን ጦርነት ወይ የከሌ ጦርነት ብቻ እንዳይመስላችሁ አሁን ራስ መቻል እና ምርት አገራችን ለውጥ ራስን መቻል አለብን የሚለው አቋም መያዝ አይፈልጉም ሌሎች ጠላቶቻችን አይፈልጉም ይሄ ስለዚህ ይሄ መንግስት አሁን የሚያጋጥሙ ፈተናዎች ኦፖርቹኒቲ አድርጎ ነው አሁን ችግር ባይገጥመንስ ስለ ሲንዴና ወራ ነበር ስለ ህዳሴ ግዴብ ወይ ስለ ውስጥ ወርቃለ በፈተናው ውስጥ እድል አለ በፈተና ውስጥ ብዙ ብዙ ነገሮች እንትን ማድረግ ይቻላል ግብርና ላይ ቅድም እንደተባባክ በሆን ነው የድገታችን መሰረት ይሄ ብቻ አይደለም አሁን መንግስታችን ማይኒንግ ላይ ከፍተኛ ትኩረት ሰጥቶ እየሰራ ነው እንደኛ ለወጣቶች የስራ እድል ፈጠራ ትልቅ ዘርፍ ነው ብሎ መውሰድ ይቻላል በወርቅ ላይ የሚሰማሩ ወጣቶች በጣም ብዙ ናቸው በማርብል ላይ የሚሰማሩ ወጣቶች በጣም ብዙ ናቸው በሌሎችም በከሰል ላይ የሚሰማሩ በዛ ላይም የስራ እድል ይፈጥራል አንደኛ ኢንዱስትሪ ጋር የተሳሰረ ለኢንዱስትሪ ግባት ይሆናል ለኢንዳስትሪ ግባት ሲሆን ደግሞ ኤክስፖርት ይደረጋል ሃርድ ካረንሲ ጀነሬት ያደርጋል ማለት ነው ሀገራችን ሌላው ዘርፋችን ቱሪዝም ላይ ነው ያው ቱሪዝም እንደምታውቁት በጣም ትልቅ አቅም ያለው ሀገር ነው ቅድም እንዳነሳሁት በየተኛው መቅጣጫ ብትንቀሳቀሱት ኢትዮጵያ ውስጥ አስደማሚ የሆኑ ነገሮች ክቡር ጠቅላይ ሚኒስትራችን ያነሳሉ የተኛው አካባቢ ብትኬት የራሱ የቻለ አስደማሚ ቱሪስት መስህብ የሆኑ ጉዳዮች በጣም በብዙ በርካታ ቦታዎች አሉ ስለዚህ ከዚህ አኳያ አሁንም በሀገራችንም አንዱ የቱሪስት መዳረሻ ታላቁ ህዳሴ ግድብ ቅድም የተባለው ትልቅ የሰው ሰራሽ ሀይቅ ሆኖ የሚከናወን ነው ስለዚህ መዳረሻ አንዱ የኢትዮጵያ አንዱ የቱሪስት ደስቲኔሽን ተደርጎ ሊወሰድ የሚችለው የዚህ ህዳሴ ግድብ ማለት ነው በዛ ላይም ሰርቪዝ ላይ ቱሪስትን እንትን ለማድረግ ሰርቪዝ አገልግሎት ሴክተሩን የተለያዩ ነገሮች እንትን ማድረግ ይፈልጋል ማለት ነው ስለዚህ በአዲስ አበባም ይሁን በተለያዩ ሀገራችን ክፍሎች እነዚህ አስደማሚ የሆኑ የቱሪስት ቦታዎች በሰርቪዙ እንትን ማድረግ አለብን ማጎልበት አለብን በሀገር ደረጃ ከፍተኛ አቅጣጫና ስትራቴጂ ተቀይሶ እየተሰራበት ነው ውጤትም እየተገኘ ነው ኢትዮጵያ በየምዕራፉ የሚያጋጥማት ችግሮች የሚያጋጥማቸው ፈተናዎች ወደ ዲል ትቀይራለች ታሸንፋለች የሚለው ነገር መያዝ ነው ይሄ ደግሞ የነበረ ነው አሁንም ያለ ነው ለወደፊት የሚቆይ ነው ማለት ነው ይሄ ምን ማለት ነው ስለዚህ ኢትዮጵያ ኢትዮጵያ ሆኖ እንዲቀጥል ብዙ አርበኞች ያስፈልጉታል አካባቢያችን በጠላት በተለያየ መንገድ እየተከበበ ስለሆነ የጦር አርበኛ ያስፈልገዋል ኢትዮጵያ ማለት ነው የዲፕሎማሲ አርበኛ ያስፈልገዋል የሰላም አርበኛ ያስፈልገዋል የሊማት አርበኞች ያስፈልጉታል ኢትዮጵያ ማለት ነው ስለዚህ እነዚህ አርበኞች እየተደመሩ በዛ መንገድ ኢትዮጵያችን አሁን ከሚያጋጥሙት ፈተናዎች ተሻግራ በጣም ጠንካራ አገር በኢኮኖሚም ጠንካራ በማህበር በዲፕሎማሲው ጠንካራ እና ሌሎችም ሊሲብ የሚችል የበለፀገች ወይ ደግሞ ተምሳሌት የሚሆን አገር እንደሚሆን ተስፋ አረጋለው በጣም ፍሬማ ውይይት አድርጌናል በዚህ አግባብ ተሳታፊዎችም እና የሰነድ ያቀረቡልንም ኢንጂነር ክፍሌ እና ፕሮፌሰር በጣም በጣም እጅግ አድርጌ አመሰግናለሁ የፕሬስ ድርጅትም ከኛ ጋርም በመቀናጀት ይህንን አካባቢ በቃ ደፍሮ ይህን ፕሮግራም በግጭት በተለያየ መንገድ የሚታወቅ አካባቢ ስለሆነ ተቀይሮ ይህንን በሀገር ደረጃ እንዲህ አይነት መድረክ በመዘጋጀቱ ለኛም ለሁላችንም ትልቅ ብስራት ነው ተደርጎ ሊወሰድ ይችላል ለነበረን ቆይታ በጣም አመሰግናለሁ